ከዚያ በኋላ ግን ቅዱስ አባታችን አቡነ ዜና ማርቆስ በፈቃድ እግዚአብሔር ወደዚህ ሀገር ሲመጡ ደብሩን ወደ ገዳም ይሄን እንዳይጠፋ ነው አሁን ይሄ ከጠፋ የለም ስለዚህ አሁን በአለም ያለው ጥበብ በሙሉ ለሶሎሞን የተሰጠው ጥበብ በሙሉ ኢትዮጵያ ላይ ነው ያለው ቅዳሴ ያላሃዱ አጼ ምኒልክ ዳዶ አለ አጼ ምኒልክ የሚባል ነገር ይሄን እንትን የሚላቸው ግለሰቦች ይኖራሉ ብለን እናስባለን እነዚህን ያገኘናቸው በእንደዚህ አይነት አግባብ መስዋዕት እንደተከፈለባቸው ዋጋ ተከፈለባቸው አጼ ህዝብናይ አጼ ዳዊት ልጅ ኢትዮጵያ ለአራት አመት ያስተዳደረባት አገር መገኛ እዚህ ነች ያን በአሁን ሰዓት ህዝቡ ተመልሷል ወደ ቤተ ክርስቲያን ነው ያዘነ ያለውና ቅዱስ አሐዱ አምላክ እግዚአብሔር አምላካችን በጸጋው በክብሩ ሰብስቦ ዝላደረሰን ለሱ ክብር ምስጋና ይግባው። ክቡር አባታችን አባ ኤልያስ በመንበረ ፓትርያርክ የጥሮታና ርከርድ መምሪያ ኃላፊ ክቡር አባታችን መምህር አባ ተክለ ብርሃን የዚህ የታላቁ ገዳም አበምኔት ክቡር አቶ አለም የኗሪ የመርስ ናጅር ወረዳ እኗሪ ከተማ ከንቲባ ዋና ከንቲባ ክቡር አቶ ታሪኩ የኗሪ የመርስ ናጅር ወረዳ እኗሪ የባህልና ቱሪዝም ዋና ኃላፊ እንዲሁም አቶ ፍቅረ የፋይናንስ ጽሕፈት ቤት ዋና ኃላፊ ሁላችሁም ከአዲስ አበባ የመጣችሁ በየማረጋችሁ እንኳን እዚህ ቦታ ላይ በሰላም መጥና አደረሳችሁ እግዚአብሔር አምላካችን ፈቃዱ ሆኖ ይህ ገዳም ከተመሰረተ እንግዲህ ቢያንስ ከአብርሃ ጽሐ ጊዜ የተመሰረተ ነው ጻድቁ አባታችን አቡነ ዜና ማርቆስ ከወንድማቸው ካጎታቸው ካቡነ ተክለ ሃይማኖት ጋራ እዚህ ቦታ ላይ ሲጸልዩበት የነበረ ጸበሉ አሁን ተጠመቃችሁበት ጸበል ከኢየሩሳሌም ተቀላቀሉበት ስለሆነ እነዚህ ደግሞ ነገስታቶቹ ያበረከቱት ባለስልጣን ያበረከቱት ስለሆነ
የባህልና ቱሪዝም በመጠኑ ያለውን ነገር ታሪኩን ይገልጹልናል። የወረዳው የከንቲባ ደግሞ እንደዚህ ለዚህ ሁሉ ሙዚየም ማንኛውንም ታሪካዊ የሚሆን ነገር እነዚህ መጻሕፍት ጻፎትንም ደግሞ በማየት ለዚህ ማጻፊያ የብራና ማጻፊያ የሚሆን ቦታ እሳቸው በእውነት እንድታመሰግኑኝ ፈልጋለሁ። ቦታ ሰጥተዋል። እነሱም በየመጠኑ በየሰዓታቸው ሁሉ መግለጫ ይሰጣሉ። መምህርም አባተ ለብራ ነገዳሙንም ይዘት አባቴ አባ ኤልያስም እንደዚሁ አንዳንድ ነጥቦች ይሰጣሉ። አሁን ማስተላልፈው ለባህልና ቱሪዝም ኃላፊው ይህን ቅርስ ከየት እንደገበ እንደሆነና አጠባበቁንም በተመለከተ እሳቸው ከዛ ደግሞ ለወረዳው ከንቲባ ያስተላልፉልኛል። እሺ አመሰግናለሁ። በመጀመሪያ ስሜ ታሪኩ ግዛው ይባላል። የሞረትና ጅሩ ወረዳ የባህል ሴቶች ስራ ሂደት ኃላፊ። በመጀመሪያ እንግዲህ እንኳን ወደ ገርባረህ አንድነት ገዳም ገርባ ጊዮርጊስ እና ሩፋኤል አንድነት ገዳም በሰላም መጣችሁ። አዎ ሞረትና ጅሩን እንግዲህ ምን እንደሚመስል ባጭሩ ለማስተዋወቅ ፈልጋለሁ። ሞረትና ጅሩ ያው አዲስ አበባ 195 ኪሎ ሜትር ላይ ትገኛለች። ከደብረ ብርሃን 65 ኪሎ ሜትር ላይ ያው የተጎራባች ወረዳዎች በምስራቅ ባሶና ወረና፣ በሰሜን መንዝና ቀያ፣ በደቡብ ደነባ ወረዳዎች ያዋስኗታል። በምዕራብ ላች ቤት ወይም መራህ ቤት ያዋስኗታል። እንግዲህ ሞረትና ጅሩ የምትታወቀው በታሪክም በገዳማትም በአዝእርቷም ነው። እንግዲህ ሞረትና ጅሩን ባጭር ስንን ያ ለጥ ያለ መዳ ያያችሁት በአዝእርቱ ጊዜ መታችሁ ቢሆን እዚህ ከእናንተ ውስጥ ረጅም የተባለው ሰው ይውጧል አዝእርቱ ማለት ነው፣ አይታይም እዚያ ውስጥ። በምርቱ በጣም ታዋቂ ነው። በጣም የጥንት አባቶቻችን አገር በረከት የደረሰው ቦታ በመሆኑ የተዘራው ነገር በቅሎ እስካሁን የጠፋ ነገር የለም፣ እግዚአብሔር ይመስገን። ሌላ ከዚህ በመጨመሩ ብራንድ አለው፣ በእንስሳት ድልብ የታወቀ ነው፣ ብራንድ አለው ሞረትና ጅሩ። ይህን ካልኳችሁ ከታሪክ አንጻር እንግዲህ ሞረትና ጅሩ ባጭሩ አባቶቻችን በጥንት ጊዜ የውጭን ጠላት ድል የሚያደርጉት አንድ ላይ በመሆን የራስ አበበ አገር ከታሪክ አንጻር የመቷት አይሮፕላን መገኛ እዚሁ ወረዳ ውስጥ ትገኛለች ማለት ነው። ከዚያ በመቀጠል በ1422-1426 ድረስ አጼ ህዝብናይ የአጼ ዳዊት ልጅ ኢትዮጵያ ለአራት ዓመት ያስተዳደረባት አገር መገኛ እዚህ ነች። ሁለተኛ ነገር የአጼ ምኒልክ ልጅ ንግስት ዘውዲቱ የተወለዱበት አገር እዚሁ ፍርድ የሚሰጡበት ሰገነት ላይ በቅሎ ቤት ሁሉ መገኛ። እነዚህ ከታሪክ አንጻር ይህንን እያስረዳኋችሁ ከገዳማትና ከተፈጥሮ ዋሻዎች አንደኛው ያው እንግዲህ የተፈጥሮ ዋሻ የአምቦ ዋሻ ባረትና ካያዱር ይገኛል። ሁለተኛው የአብርሃም ዋሻ በወይራምባ ቀበሌ ይገኛል። ሶስተኛው ደግሞ ጌዋሻ በጅሁር ከተማ ውስጥ ይገኛል ማለት ነው። እንግዲህ ይህንን ካልኳችሁ ከጥንት ገዳሞቻችን እንግዲህ አንዱ ገዳማት ይሄ ነው። አባታችን አቡነ ዜና ማርቆስ እንግዲህ ከአባቶችና ካነበብነው ስንል መጀመሪያ የገደሙት ገዳም ይህንን ገዳም ነው። እንግዲህ ይህንን እዚህ በመቀጠል እሳቸው ይህን ገዳም ውስጥ እንግዲህ ከድርሳናቸው ላይ ካየነው ካነበበ አባቶች አበው ካሉን እዚህ ቦታ ላይ ከእስራኤል አገር ድረስ እንግዲህ ከዚያ ድረስ በሰረጋል ላይ የሄዱ የቀደሱ እዚህ ቦታ ጸበሉ የተቀደሰና ብዙ አድህኑ እዚህ የተገኘበት ቦታ ብዙ ቅርስ ያለበትና ብዙ አባቶች ደግሞ እዚህ የዳኑት እዚህ መጥተው ቅድም ብያቸዋለሁ አጼ ምኒልክ ጠላትን ፋሽስት ጣሊያን በ1888 ሊዋጉ ሲሄዱ እዚህ ቦታ ላይ ደርሰው ስለት አድርሰው ድል አድርገው ከዚያ ሲመለሱ ወደዚህ ገዳም መጥተው ስለት ያደረሱበት እዚህ የምታዋቸው እንግዲህ እሳቸው ያበረከቱት የጎላ የመዳብ ጎላ በረከት ነው። ሁለተኛ ነገር የወገብ ሸብላቸውን እንግዲህ ከብር የተሰራ ይኸው የምታዩት ይህንን አባታችን እንግዲህ የድሮች አባቶች ድል አድርገው ሲመለሱ እንደዚህ ለዚህ ገዳም ያበረከቱበትና ብዙ ታማሚያን ፈውስ ያገኙበት ገዳም መሆኑን እዚህ ጸበሉ በጣም ታምር
የተሰራበት ነው ዚህ መጥቶ በቃሬዛ መጥቶ በእግሩ ሲሄር ነው መጣውት ና ይሄን ገዳም ማየታችሁ በጣም ደስ የሚል ነገር ነው ሁለተኛው ነገር እንግዲህ የተለያየ እንግዲህ በዚያ እንግዲህ አባቶች ያስረዷቸዋል ይሄን መጣውት እንግዲህ የሰማዕቱ ቅዱስ ጊዮርጊስ ስላድኖ ነው ይሄ እንግዲህ በፊት ቤተክርስቲያኑ ላይ ነበር በዚያ በነበረ ጊዜ ጣሊያን ያው ጣላትነቱ በዚያ ጊዜ ቤተክርስቲያኖች ይቃጠሉ ነበር ይሄን መጣውት ስል አልቃጠል ብሎት ነው ይሄን መጣውት ነገር ይሄንን የሚያስረዳ ነው እና የተለያየ አባቶች ደግሞ የጻፏቸው ብራና መጽሐፎች አሉ ኃይለ መለኮት የጻፏቸው መጽሐፍቶች አሉ እንግዲህ የጥንት አባቶች እንግዲህ እንዴት አድርገው ይሄንን ለሆኑ ትውልድ ጥበቡን ተመልከቱ ይሄን አሁን ስል በአሁን ሰዓት ማንንም እንትን የሚለው ነገር የለም እነዚህን እንግዲህ የጥንት አባቶች ይሄንን ያበረከቱበትና ኃይለ መለኮት ለዚህ ገዳም የሰጡበት ነው እና ከይሄንን ደግሞ እዚህ እንትን የሚሉት ያው ከብራና እንደተሰራን ይሄ ጥበቡን ምን እንደሚስል እንደኛ ከቅርስነት እንደያዝ ነው ይሄንን መረጃ እንትን ለማለት ነው እንግዲህ ስዕሎቹ ቁልጭ ብለው ለሆኑ ትውልድ ምን ያህል እንደሚያስረዱ ይሄን ማየት ይቻላል ማለት ነው እንግዲህ ይሄን ስንል እንግዲህ ያው በጥንት ጊዜ አባቶች ከዚህም ተርፈው ጋሻቸው ይሄ የሚታይ ጋሻና ጦር ይሄንን አባቶች በጥንት ጊዜ ያው ጣላትን ድል ያደረጉበት ነው ይሄንን ለአዲስ ትውልድ ይሄን ያበረከቱበትና ያው ከመዳብ የተሰራ ነገር ነው ይሄ እንግዲህ ከታሪክ የተረዳነበት በዚህ ገዳም ውስጥ የሚገኝ ነው ማለት ነው ያው ሁለተኛው ደግሞ የተለያየ አልባሳቶች አሉ ከዚህ መጣዋቸው ይሄ የንግስት ዘውዲቱ ካባ ነው ብለው ነው እንትን የሚሉት ያው ከብር እንትን የተለበጠ ነው ይሄን እንግዲህ በዚህ ገዳም ውስጥ የሚገኝና አሁን አዲስ የተጀመረ ነገሮች አሉ በዚህ ተጨማሪ ደግሞ እዚህ መጣዋቸው በጥንት ጊዜ ሳንቲቦች የሚገባዩበትና ይሄ በዚህ ገዳም ውስጥ ያሉ ሳንቲቦች ናቸው ጠገራ ብር ምንላቸው ናቸው እና እነዚህ በዚህ ገዳም ውስጥ ብዙ ነገር የተደበቁ ካባቶ የተሰማላቸው ገና ብዙ የሚታዩ ነገሮች አሉ። እኛ እንደ ባህልና ቱሪዝም እንግዲህ ቅርሶቹን መዝግበን በስነ ስርዓት ያው ራሱ ኮድ አላቸው በኮድ አስቀምጠን እየሰራንበትና ቅርሶቹን በአመት አንድ ጊዜ ያያየን የቅርሶቹን ደህንነት ምንቆጣጠርበት ከሰበካ ጉባኤው ጋር ይሄንን በዚህ ያለበት ሁኔታ ነው ያለው። እንግዲህ ይሄንን ካልኳችሁ በዚህ ገዳም ውስጥ እንግዲህ ብዙ ነገሮች አሉ። እነዚህ ከነዚህም አንጻር የጥንት ብሮች አሉ እዚህ ውስጥ የብር መስቀሎች አሉ የምታዋቸው ከፊት እንደገና ሁለተኛው ደግሞ ለየት የሚያደርገው በጥንት ጊዜ ይሄንን ያንበሳ ለምድ አባቶች ከነገስታቶች የተበረከተ ነው። በጥንት ጊዜ እንግዲህ ይሄንን እንትን ብለው በዚህ ገዳም ውስጥ እንደሚገኝ ያለበት መያዝ ይኖርበታል። እኔ እንግዲህ የቅርሶቹን እንትን በእንደዚህ ሁኔታ እየመዘገብን አዲስም ከመጡ እንትን የሚል ነገር አለ። አሁን አዲስ ያየናቸው ነገር እንዲህ ከፊታችን የምትዋቸው ከአባቶች ተሰማላችሁ እነኚህ በዚህ ገዳም ውስጥ እንግዲህ የምናየው ምናልባት በጎንደር ነበር ይሄንን ያየሁት የቁም ጽሑፍና የብራና መጽሐፍ ዝግጅት ጎንደር ላይ ነው ያየሁት። አሁን ደግሞ በሰሜን ሸዋ ውስጥ ይሄ መጀመሩ በጣም ደስ የሚል ነው። አባታችንን አባላይኩንን እኔ ብታመሰግኑልኝ ደስ ይላል። በጣም ደስ የሚል ነገር ነው። ይሄ የምታዩት መጽሐፍቶች እዚሁ የተጻፉ እዚሁ ሲጻፉ ተጽፈው ያየሁበት ሁኔታና አሁን ወደፊትም የሚጠናቀቁ ናቸው ማሳየትም ይቻላል። እነዚህ እዚሁ ገዳም ውስጥ የተጻፉ ናቸው። የሚቀርም ነገር የነዚህ ያው ባለ 3 አምዶች እዚሁ ነው የሚሰሩት። ይሄ ታምር ነው። አሁን እንግዲህ አሳባቸው እነኚህ ጽሑፎች እዚሁ እንዲቀጥሉና በዚሁ ከብራናው እዚሁ እየተሰራ እዚሁ የፋብሪካ ውጤቶች እዚሁ እንዲሰሩላቸው በቅርብ ጊዜ የቦታ ጥያቄ ጠይቀው የከተማው ከንቲባ ይሄንን ምላሽ የሰጡበትና እዚሁ ስራዎቹ እንደሚቀጥሉ ያለበት ሁኔታ ነው። በጣም ደስ የሚልና መተዋቸውን አሁን ከላይ የመጣችኋቸው መንገዶች ሁሉ እነሱ ሁሉ የተሰሩት እንግዲህ በእነኛ አባት ነው። በጣም ደስ የሚል ነገር ነው እነት እና ይሄ ብቻ አይደለም አሁን ሌላም ነገር ፕሮጀክት መጥቶ ወረዳው ይሄን ለመቀበል በጣም እኛም እንደ ባህልና ቱሪዝም እኛም ደስ የሚለን ነው። እኔ
ወደዚህ ገዳም መንጣታችሁ እኔ በጣም ነው ደስ ያለኝ በእግዚአብሔር ስም እንኳን ደህና መጣችሁ ሁላችሁም ጤንነታችሁን አግኝታችሁ የታመም ካለ በሌላም ካለ በሌላም ሌሎችም ስራዎችም ወደ ስራው ገብታችሁ እንድታላሙ እላለሁኝ በእኔ በኩል ያስኳቸው ነኝ አመሰግናለሁ እንዴት አደራችሁ እንኳን ደህና መጣችሁ አለም ተክለ ማርያም እባላለሁ የነዋሪ ከተማ አስተዳደር ከአዳሚ ከንቲባ ነኝ ያው የቤተ ክርስቲያን ወሱ ከተቋቋመ በጣም ብዙ ረጅም ነው ገዳም ነው እንደ ከተማ አስተዳደርኛ ማምናገዘው አሁን ቅድም ባህልና ቱሪዝም እንደተናገሩት የዚህ ቤተ ክርስቲያን እንዴት የጽጹፉ በብራና መጻፍ ስላለበት ጎንደር ነበር የሚሰራው ስለተባለ ይሄን ጽሑፍ ወደዚህ ለማንጣት ከተማ አስተዳደሩ ምን ማገዝ አለበት በሚል ከአባታችን ጋርና እዚህ ቤተ ክርስቲያን ከሚያስተዳድሩ ገዳም ጋር ተነጋግረን እዚህ ቅድም ከመጣችሁበት አካባቢ ቦታ እንዲሰጣቸው ረሰቡን አሳምነን አሁን በመልቀቅ ላይ ናቸውና ግለሰቦቹ እዚያ ቦታ ላይ ይሄ ጎንደር ላይ የሚሰራው ወደዚህ ወደ ነዋሪና እዚህ ገዳም ላይ እንዲቀጥል ለማድረግ የተባበርናቸው ስለሆነ ያን እንድታቆልን ነው ስለዚህ ቤተክርስቲያን የሚቀጥለው ከህዝብ ጋር ስለሆነ ብቻውን ገቢ የለውም እናንተ ሌላውን ሰው አስተባብራችሁ በመምጣትና በመተጋገዝ ስለሆነ ያን እንድታግዙአቸው አብረን እየተጋገዘን እንድንሰራ ለማድረግ ነውና እኛ በእኛ በኩል እናረጋግላቸው ቦታውን አስለቀን ግለሰቦቹን መተክ ቦታ የሚሰጥ ከሆነ ወይ ካሳ የሚከፈል ከሆነ በእኛ በኩልና ከገዳሙ ጋር ተነጋግረን ቦታውን ለማስለቀቅ ዝግጁ ስለሆነ እናንተ ደግሞ ያንንን እገዛ በሄዳችሁበት ይሄ ቤተክርስቲያን ይሄ ገዳም እንዲታገዝ እንድታረጉላቸውና እንድትተባበሩአቸው ነው ያው የሚቀጥለው ጽሑፍ ነው በጽሑፍ ነው ታሪክ የሚቀጥለው ጽሑፍ ነው ጽሑፍ ካልተጻፈ ማግኘት ስለማንችል ማለት የተጻፈውን ነገር ያወቀን ያነበበን ለቀጣው ትውልድ ካላስረዳን ያው በከሌ እንደዚህ ብሏል ያ እንደዚህ ተብሏል እየቀጠለ ስለማይሄድ ጽሑፎች እንዲቀጥሉ ርቀስ ያው ጎንደር እርግጥ የታሪካዊ ሀገር ነው እዚያ በመጻፉ ምንም ቅሬታ የለ ግን ወደዚህ መጣና በቅርብ ሁሉ ማቴሪያል እዚህ እየመረተ እዚሁ እየተጻፈ እዚሁ ሁሉም ነገር እንዲቀጥል እንዲደረግና ትብብር እንድታደርጉ በእኛ በኩል ማንኛውም ነገር ለመተባበር ዝግጁ ነን ለማለት ስለተፈለገ ነው በአጠቃላይ ግን ነዋሪ ምን ይመስላል ከተባለ ቀደም ባህልና ቱሪዝም የገለጸው ነው እስካሁን ድረስ ምንም ችግር የለበት ከተማ ይሄ ነው ሰላም ያለበት ከተማ ማለት ነው ይሄ የህዝቡ ውጤት ነው ህዝቡንም እንድታመሰግኑ ምንም ችግር የለበት እስካሁን ድረስ ያው በሀገራዊ ጉዳይ በብሉ ነገር ጭቅጭቅ አለ ግን ይሄ ከተማ አስተውን ሰላም ነው ምንም ነገር የለበትምና ያም አባቶች ተዋቂ ግለሰቦች ሽማግሌዎች በሰላም እንደ እስካሁን እንደሚንዲቀጥልበት ያረጉበት ነገር ስላለ በሰላም መጣችሁ የሁሉን ነገር አርጋችሁ ወደ ሀገራችሁ በሰላም በጤነት እንድትመለሱ ፍቃዱ እግዚአብሔር ሁንላችሁ ለማለት ፈልጋለሁ ተጨማሪ ጥያቄ ካለ መልሳለሁ ምንነሳ ነገር ካለ ምናልባት ከእናንተ መጣነሱን ነገር ካለ እንደ ከተማ እኛ ምን ማረግ አለብን እናንተ ለወደፊት መዚህ ምናልባት ፕሮጀክት ነድፋችሁ ሌላ ነገር ሰርታችሁ ለማልማት የምትፈልጉን ነገር ካለ ከተማ አስተዳደሩ ዝግጁ ነው ቤተክርስቲያኑ የሚጠይቀው አለ ላይም ያንንም ለመመለስ እየተዘጋጀን ስለሆነ በእኛ በኩል አብዛኛው 98% ኦርቶዶክስ ስለሆነ ምንም ችግር የለበትም እዚህ ከተማ ላይ ስለዚህ ማንኛውም ተቀብለን ለማስተናገድ ዝግጁ ነን ለማለት ፈልጌ ነው አመሰግናለሁ እንደ ክልል ወይንም እንደ ዞን የሰሜን ሸዋ የታደለ ነው በተለይ ደግሞ እንደ ባህልና ቱሪዝም በኢትዮጵያ በጣም ብዙ የሚታወቁ ከተሞች በአካባቢያቸው ያሉትን ጥንታውያን አብያተ ክርስቲያናትና ገዳማትን መነሻ በማድረግ የከተሞች መተዳደሪያ የሆኑባቸው ብዙ ቦታዎችን መጥቀስ እንችላለን እነ ቅዱስ ላሊበላን ብንወስድ ለምሳሌ የከተማው ትልቁ ገቢ ገዳማቱ እንደሆነ ይታወቃል በዚህ ዙሪያ ደግሞ ሰሜን ሸዋ በጣም የታደለ ነው ይልቁንም ደግሞ ይሄ የነዋሪ ከተማ ዝቅ ሲባል እነ ጁር ዜና ማርቆስን እነዚህ ታላላቅ ቦታዎችና ገዳማት ስላሉ እንደ የተለያዩ መሰረተ ልማቶች መሟላት ቢችል ለአዲስ አበባ በጣም ቅርብ ነው ህዝብ በጣም መጉረፍና መምጣት የሚችልበት ገዳማቱም ይረዱበት እንደ ከተማም እንደ ህዝብም ደግሞ እዚህ ያሉ ግባቶችን ለመሸጥ ከተማ ድረስ ሳይከድ ህዝብ ወደዚህ መምጣት የሚችልበት ሁኔታዎች ስላሉ በዚህ ላይ አባታችንም ነግረውናል
نعم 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 የሚሸጡም ነገሮች ቢኖሩ የገበያ የማግኘት እድል ስላላቸው በዚህ ላይ የበለጠ ጠንክራችሁ እንድትሰሩ ምክር ወይም አስተያየት ለመስጠት ነው መሰግናለሁ በጣም ጥሩ የአሁን የኛ ያልተረዳነው ስላለ ነው ያነሳው በጣም ጥሩ ነው ለምሳሌ ምንም ማተዋጣበት ገዳሞች ጋር ሰው ሲንቀሳቀስ እዚህ ኢንቨስት አርጎት የሚሄደውን አልተረዳነውም እስከዛሬ ልክ ነው ብዙ ቆይተናል ብዙ አይተናል ግን አሁን ወደፊትም እንደ መንግስትም እኛም አሁን መሰራት ያለበት አንደኛ ኢንቨስትመንት ቱሪዝም ላይ ነው ልክ ነው እንዳልከው ለምሳሌ ማርቆስ ታህሳስ 3 ብቻ ለምን ሰው ይመጣል ጎርጊስ ማዚያ 23 ብቻ ለምን ይመጣል የሚለውን እኛም ወስደን መስራት አለብን ዋናው መስራት ያለበት መንገድ ነው ሁለተኛ መስራት ያለበት ደግሞ እዚያ አካባቢ ላይ ያለው ህብረተሰቡ ማግኘት የሚገባው ግብአት እዚያ ያገኛል ወይ ሸጠህ ተቀብለህ ተለዋውጠህ መሄድ ስላለ ያን ነገር እኛም እየወሰድን ስለሆነ ወደፊት አጠናክረን እንሰራለን ብዬ አስባለሁ እንወስዳለን ሀሳቡን ቅድም ያነሳሁን ነው ብዙ ቤተክርስቲያኖች ችግር እንደደረሰባቸው በተለይ አጼ ምኒልክ ላይ ያለው እይታ ትንሽ የተዛባ እንደሆነ ብዙ ነገር እንሰማለን ግን አንድ ሰባኪ ያሉ ቄስ ዘበነ የሚባሉ ባለፈው ላይ እኔ እንትን ላይ ነው ያየሁት በቅዳሴ አስመስሎ ነው እንትን ያለው የሆኑ በቄሶች ገቡና ቅዳሴን ቀደስናት ግን አሃዱን ረሳ ነው የሚል ቅዳሴ ያለሃዱ አጼ ምኒልክ ዳዶ አለ አጼ ምኒልክ የሚባል ነገር ይሄን እንትን የሚላቸው ግለሰቦች ይኖራሉ ብለን እናስባለን እንደኛ ግን በደንብ መያዝ ያለበት ይሄ አካልም የመጣው አካል ሌላውም መውሰድ ያለበት እኛ አሁን ባለው እንትን እዚህ ቤተክርስቲያን ችግር ደረሰብኛል ወይ የሚጠበቅልኝ የሚል ነገር እስካሁን አልቀረበልንም ግን በራሳቸው አካሄድ ምንም ስጋት እንደሌለባቸው ሁልጊዜ ስለምንከታተለው ምንም እንደሚያሰጋቸው ስለሌለ በጥሩ ሁኔታ እየተንቀሳቀስ ከኔ ባይገርማችሁ ከአምስት ከስድስት በላይ መጥቻለሁ እዚህ ቦታ ሲጀመር መጥቻለሁ ይሄን እናንተ እኔ ቀድሜ ጎብኝቻለሁ ይሄን ለዚያ ነው ይሄን ያን ቦታ የፈቀድንላቸው እና አባታችን ያረሱ ትክክል ነው ወደ 50 ሄክታር ማሳለን ለመስጠት ያዘጋጀ ነው አሁን ሁለት ፕሮጀክቶች ዩኤፍ አፍሪካ አመተዋል ጠይቀውናል ፈቅደናል እሱን በአጠቃላይ በኢንዱስትሪ መስኩ የሚሰማራ ወይም ሌላ ነገር ለመስራት የሚፈልግ ነው ከተማው ዝግጁ ነው ያው አንድ ያልታደለው መንገድ ችግር አለበት ያው የመጣችሁበት የመጨረሻው ጅሁር የሚባለው ነው የሚያበቃው አንደኛ የተጎዳው እንጂ አምራች ነው ለምሳሌ በሄክታር 60 ኩንታል ነው 70 ኩንታል ነው የሚመረተው አታምኑም አንድ ድል 300 ሺህ ብር ተሸጧል እዚህ ከተማ ላይ አንድ በሬ ማለት ነው ግን አንደኛ የተጎዳው ይሄ ከተማው መንገድ ነው መንገድ የለውም ያው መጣችሁበት በጣም እንደተሰቃያችሁ አውቃለሁ የመንገድ ችግር ነው እዚህ እንትን ድረስ ደብራ ማን ነው ደነባረስ ተጀምሯል አሁን ደግሞ ወደዚች ወደ ለሚ ስለታጠፈ ነው ምናልባት እግዚአብሔር ከፈቀደና እሱ መንገድ ካለቀ ከተማው በጣም በማንኛውም ነገር አዋጭ ነው በብዙ ነገር ቢከፈትበት አዋጭ ስለሆነ በዚያ ላይ የሚሰማራ አካል ካለ ጓደኛ ካላችሁ ዘመድ ካላችሁ ማንኛውም ነገር ካለ ለመፍቀድ ዝግጁ ነንና በማንኛውም ነገር እኛ ማንኛውም ሰው ህብረተሰብ ለመቀበል ዝግጁ ነን ለማለት ፈልጌ ነው ምእመኑ የተጠቀመው አብዛኛ ይሄ ቤተክርስቲያን እዚህ በመኖሩ አንደኛ እዚህ ያለው ህብረተሰብ እዚህ መጥቶ ከዚህ ብቻ አይደለም ከሌላ ሀገር መጥቶ ነው ለምሳሌ ሚያዚያ ጊዮርጊስ በጣም ነው የሚነክሰው እዚህ እና የታመመ ይፈወስበታል ብዙ ነገር ያገኝበታል በረከት ያገኝበታል ስለዚህ ይሄ ቤተክርስቲያን በመኖሩ ቢያንስ ቢያንስ አንድ በኦርቶዶክስ የሚያምን አካል ለምኖ በረከት ያገኝበታል ይፈወስበታል ቢታመምና ብዙ ነገር የተገኘበት ስለሆነ በጣም እዚህ በመኖሩ እኛ አልተጠቀምንበትም እንጂ በጣም ብዙ ነገር ታሪካዊ ነገርም ማግኘት እንችላለን ወደፊትም ባህልና ቱሪዝም አብሮ እየሰራ በጣም እየተንቀሳቀሰ አሁን በነበረበት ሳይሆን ወደፊትም በጣም ተጠናክሮ መስራት አለበት ብዬ ስለማስብ የጋራ ቅንጅት እየሰራን ህብረተሰቡም እንዲጠቀም ሌላም የተለያየ ገቢ እንዲያገኝም በስፋት እንዲሰራና እያሰብን ያለው ቦታውም እንዲሰፋ እየፈለግን ስለሆነ ያን ሁሉ ለማድረግ ዝግጁ ነን ለማለት ፈልጌ ነው ኦኬ በጣም ጥሩ ነው ይሄን መንገድ የተሰራው እኛ ዲዛይን ያገዝናቸው የእንትኑ እንዲሰራ መሐንዲስ ለከንላቸው አብዛኛው ግን ያሰሩት ራሳቸው
በተለያየ ሰው ገዛ በህብረተሰቡ መዋጮ አባቶቻችን በሚሰበስቡት እንደናንተ አይነት ሰዎች ያገናኙ በሀብት በማሰባሰብ ነው የተሰራው። እኛ ምን አልባት ያገዝነው እንደ ከተማ አስተዳደር መንገዱ ዲዛይን ማውጣት ነው። እላይ ደግሞ ያለችውን ቅድም ስገቡ ያያችሁትን አካባቢ እንዲጸዳ በሩን የተሰራበትን ህብረተሰቦቹን አሳምነን ለቤተክርስቲያን እንደሆነ እንዲለቁ ማድረግ ነው። በጣም ደስ የሚለው እንሰማለን። ይሄ ያገሩ ቤተክርስቲያንን የሚጠብቀው አብዛኛው ቅድም እንዳልኳችሁ አማኝ ነው። ሌላው ሰው ያምንም ብዬ አይደለም ግን ከሌላው ጋር ስናይ በጣም ባለፈው እንኳን ቤተክርስቲያን ችግር በተፈጠረ ጊዜ እዚህ ጋር ምንም ችግር የለም። የሃይማኖት ችግር አንዳንድ ስንሰማለን አንዳንድ ቤተክርስቲያን ላይ ችግር ነበር ግን እዚህ ምንም ችግር የለም። ስለዚህ ህብረተሰቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምን በዚያ የሚያምንበት ደግሞ የሚያገኘው ነገር ስላለን ብለን እናምናለንና እዚህ ጋር ምንም ቤተክርስቲያን ወደ ኋላ የሚመልስ የለም። አብዛኛው ሰው የከተማው ሰው በተለይ አሁን ገጠር ላይ ስራ ስለሚበዛኝ የከተማው ሰው አብዛኛው ቤተክርስቲያን ነው። በአሁን ሰዓት ህዝቡ ተመልሷል ወደ ቤተክርስቲያን ነው እያዘነ ያለውና ምንም ይህን ቤተክርስቲያን ወደ ኋላ የሚስብ የለ። አባታችን በኋላ ያስረዳሉ። እዚህ ምንም የሚመጣ ችግር የለምና ሰላም ነው። ቤተክርስቲያንም ወደ ኋላ የሚስብ የለም የሚል ነገር አለን እና እንደኛ ያታዘብ ነው። እኛ እዚህ እስከ ኖር ድረስ ለቤተክርስቲያን በጣም ህብረተሰቡ ጠዋት ማታ ሄዶ ተሳልሞ እግዚአብሔርን አመስግኖ እንኳን እዚህ አደረስከን ብሎ የሚመጣ ስለሆነ እዚያ ጋር ምንም ችግር የለምና ቀጣይም በዛ ይቀጥላል ብዬ ስለማስብ በእኛ በኩል ይሄን ያለው ይቺ ከዋናው መንገድ ስትገነጠሉ ወደዚህ ወደ ቤተክርስቲያኑ ወደ ገዳሙ መውረጃ ላይ ያለው የማስፋት ነገር ይቀረዋል። እንዳያችሁ ትክክል ነው። መኪናው ሲመጣ እንትን ችግር አለው። እሱን ወደፊት አሁን እያሰብን ያለ ነው። ከዋናው ከገበያው ጋር አንስታችሁ እዚህ ድረስ ገዳሙ አፋፍ ድረስ ለመድረስ በኮብል ለመስራት እያሰብን ነው። እንደገና መስፋት አለበት። ትክክል ነው። ቤተክርስቲያኑ ሰር ያኛው ገዳም ማነው የላይኛው ጊዮርጊስ ጸበል ማነው ጥምቀት የሚወጣው በሱ ጋር ነው። ልክ ነው። መስፋት አለበት። እሱ ጋር ያለውን ነገር እኛም አይተናል። እናሰፋለን የሚለውን ነገር ነው ምን ይዘው አስተያየትም ሆነ ትምህርት እንድሰጥ ስለተፈቀደልኝ እግዚአብሔር ይስጥልኝ። አመሰግናለሁ ለምታዳምጡንም። መጽሐፈ ምሳሌ ምዕራፍ 8 ላይ ጥበብ ሐነጸት ላቲ ቤተ ወአቀመት ሰባተ አይማደ፣ ጥበብ ቤቷን ሰራች። ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን ወይም አምዶችን አዘጋጀች። ጥበብ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት ሲሆን እዚሁ ላይ ጥበብ በመጀመሪያ ሰማይና ምድር ከመፈጠራቸው በፊት እኔ ነበርኩ። ስለዚህ ጥበብ ማለት ምን ማለት እንደሆነ ይገባችኋል። ለሌሎች ካልሆነ በስተቀር ለእኛ አዲስ ነገር አይደለም። ይህች ጥበብ የተባለችው እግዚአብሔር መንፈስ ቅዱስ በመጀመሪያ ምንም አይነት በሌለበት ላይ ሰማይና ምድርን ከፈጠረ ያለን አዛዥ ከፈጠረ በኋላ የሰው ልጅ ነው የተፈጠረው። ማን? አዳም። አሳጥረዋለሁኝ። አዳም ተፈጠረ። አዳም ልክ እንደ አቡነ ገብረ መንፈስ ቅዱስ በሙሉ ጸጋ በጸጉር የተሸፈነ ነበር። ጸጋው በኃጢአት ምክንያት ሲገፈፍ ወደ ምንድን ነው የሄደው? ወደ ጥበብ። ራሱ በጥበብ ታንጿል፣ በጥበብ ተሰርቷል። ጥበቡ ምንድን ነው? አካሉን የሚሸፍንበት ቅጠልን ማንሳት፣ በቅጠል ማገልደም፣ ቅጠልን መልበስ፣ ይሄ አንዱ ጥበብ ነው። በዚህም አልቀረም፣ ወደ ቆዳ ነው የሄደው። ከቅጠል ወደ ቆዳ፣ ቆዳውን እንዳለ ከብቱን አርዶ በድንጋይ አርዶ መልበስ፣ ከዚያም በኋላ ማለስለስ እያለ ነው የሄደው አዳም። ከአዳም ቀጥሎ መጨረሻ ላይ አስሩ አበውን አስከትሎ ሙሴ ጋር ደረሰና ይህ በሕገ ልቡና የሚኖር ሕዝብ ወይም ዓለም እግዚአብሔርን የሚያውቅበት ይህን ሰማይና ምድር የፈጠረውን የሚያውቅበት
የሚያመልክበት እግዚአብሔርን ህግጋቱን ስርዓቱን የሚያከብርበትን ጽላተ ሙሴ የምንለውን ጽላትን ለማን ሰጠው ለሙሴ ምንግራቱ ስለ ጥበብ ነው ሰማያዊና ምድራዊ ጥበብ ሙሴ ያንን ጽላት 40 ቀንና 40 ሌሊት ሳይበላና ሳይጠጣ ውሃ ስንኳ አልጠጣም አልቀመሰም ይላል ጾሞ ጸልዮ አሰርቱ ትእዛዛት አምስቱ ምድራውያን ህግጋት የነገስታት ህግጋት አምስቱ ሰማያዊ ህግጋት የተቀረጹበትን ጽላት ሰጠው ህግ እግዚአብሔር ማለት ነው ይሄንም አሁንም ኃጢያት አልተቋረጠምና ህዝቦች ኃጢያትን ሲሰሩ ጽላቱ ምን ሆነበት ወደቀበት አዘነ ተከዘ ተከዞ ማልቀረ እንደነበረ ግበር ከመቀዳሚያት ክለየት ተጽላተ እንደነበረው አድርገህ አሁንም ስራ አለው ይህም ጥበብ ነው ልብ በሉ በዚህ ሰዓት ላይ ሙሴ አዘጋጀና ለእግዚአብሔር አቀረበ እግዚአብሔር አሁንም ጻፈና ሰጠው ከዚህ በመቀጠል ታቦት ያስፈልጋል ጽላቱ ሙሴ ባስልኤልና ኤልያብ የሚባሉ ሰዎችን መረጠና ታቦቱን እንዲሰሩ አዘዘ ከቁመቱም ከወርዱም ከጎኑም ከስፋቱም አዘዘ ተሰራ ጽላቱ በታቦት ውስጥ ጥበብ ቅርጻ ቅርጽ ከክህነት ጀምሮ ሰባቱን ጥበባት ሰጠው ይላል ከሰባቱ ጥበባት ውስጥ አንዱ ስነ ጽሑፍ ነው ተግባረ እድ ነው ቅርጻ ቅርጽ ነው በዚያም አልቀረም ሶሎሞን የኢትዮጵያ ንግስት የሆነችው ንግስት ሳባ ሶሎሞንን በጥበብ ፈትናው እሱም ፈትኗት ምኒልክንና ዛጉዌን ይዛ መጣች ንግስት ሳባ ያን ይዛ ስትመጣ ግን ከየሶሎሞን የነበረው ጥበብ ለእግዚአብሔር ለሶሎሞን የሰጠው ጥበብ በሙሉ ወዴት ነው የመጣው ከ12000 ካህናትና ህዝቦች ጋራ ጥበቡ በሙሉ ወዴት ነው የመጣው ወደ ኢትዮጵያ ነው የመጣው ዛጉዌም ይዞ መጥቷል ምኒልክም ይዞ መጥቷል 12000ም ቤተ እስራኤል እኛ ማለት ነን ወደ ኢትዮጵያ መጥቷል ስለዚህ አሁን በአለም ያለው ጥበብ በሙሉ ለሶሎሞን የተሰጠው ጥበብ በሙሉ ኢትዮጵያ ላይ ነው ያለው አለም የኛን እየቀማ እየወሰደ ነው ሰራን ይያለ ያለው ሶሎሞን ሰረግላን ሰርቷል ሶሎሞን መርከብን ሰርቷል ከዚያን ጊዜ ጀምሮ ነው ወደ ኢትዮጵያ መጥቶ ይህ ታሪክ እየሰፋ ያለውና እኛም ወደ ስነ ጽሑፍ በጽሑፍ ለማቆየት የእግዚአብሔርን ታሪክ እዚህ ጋር ያደረስነው ለዚህም ነው አጼ ምኒልክ አሁን ደረጃ ላይ ተደረሰው የኢትዮጵያን ጀግንነት ኃይል ሰጥቷል ለሶሎሞን ለሶሎሞን የተሰጠው ኃይል ወደ ምኒልክ ላይ መጥቶ አሁን እኛ ጋር ደግሞ ዳግማዊ ምኒልክ ላይ ደርሶ እዚህ ጋር ደረሰናል እዚህ ታሪክ ላይ በዳግማዊ ምኒልክ ታሪክ ብቻ አልቀረንም ከጥንት ጀምሮ የነበረው ታሪክ እንዳይጠፋ አባታችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ የገዳማትና የአብነት ምርት ቤቶች መምሪያ ኃላፊ አባ ላይኩን ጥበቡን ገልጾላቸው አሁንም ስለ ጥበብ እንናገረው ጥበቡን ገልጾላቸው እዚህ ቦታ ላይ ሌላ ቦታ ያሉ ጥበቦች እየጠፉ ነው ያሉት እዚህ ያለ ጥበብ ስላለ ግን ይህን ጥበብ ያስፋፉት ያጠናክሩት የሀገሪቷንም ደህንነት በዚሁ በጸሎቱም ይጠብቁ ብሎ አዟቸው እሳቸውና እግዚአብሔር በሚተዋወቁት መንገድ እኛ በማናውቀው እዚህ ቦታ መስርተዋል የአብነት ምርት ቤት ማለት ጥንታዊ ታሪክንና ቅርስን የሚጠብቁ ከነዜማው ከነከበሮ ቅርሳ ቅርሱ በሙሉ ያሉት ቅርሳ ቅርሱ በሙሉ ያሉት የአብነት ምርት ላይ ነው እነዚህ ሁሉ ከአብነት ምርት የተገኙ ናቸው እነዚህ ሁሉ የሚገኙት ከገዳም ነው ስለዚህ እግዚአብሔር አምላክ
ጥበቡን ገልጾላቸው ይሄንን እንዲጠብቁ እንዲያስከብሩ እንዲሁም ለትውልድ እንዲያስተላልፉ ስለፈቀደላቸው ሁላችንም በልዩ ሁኔታ ያመሰግንኳቸው ሌላ ቦታም ትልቅ ገዳም ሰርተዋል ይሄንንም ደግሞ በተጨማሪ አሁን ኃይላችን ወደዚህ ያዘነበሉ ይመስለኛል ሁላችንም በሚንችለው መልኩ بناግዛቸው እናንተም ደግሞ እንደዚሁ ይሄንን የዚህ ህዝብ ፍላጎትና ምኞት ቀላል አይደለም መምጣት በራሱ በቂ ነው ከእንግዲህ በኋላ ደግሞ የሚያስበው ነገር እግዚአብሔርና ነፍሳችን የሚያውቁት ስለዚህ በአግባቡ እየተቀበላችሁ እንድታስተናግዱና ይሄንን እንድትጠብቁ አባታችንም እድሜና ጤና ይስጥልን እና መሰግናለን ስለተፈቀደልኝ ይቀጥሉበትናለን እኔ ሁሉም ተብሏል አባቶችም ወንድሞችም ሁሉንም ብለውታል ብዙ አላበዛም ዋናው ትልቁ ነገር ኢትዮጵያ ሀገራችን የታሪክ ሀገር የበረከት ሀገር ተብላ ነው የሚነገርላት የምትታወቀው በዚህ ነው ታሪካዊም የተባለችው የበረከት ሀገርም የተባለችው በአባቶቻችን በቅዱሳን እንዲሁ ደግሞ አባቶቻችን ቅዱሳን በመሰረቷቸው ገዳማትና በተጋደሉባቸው ቦታዎች በሰሯቸው መንፈሳዊ ተግባራት ነው እንግዲህ አባቶቻችን ከዓለም ወጥተው ወደ በረሃ ገብተው ገዳማትን ነው የመሰረቱት በገዳማት ውስጥ ደግሞ ማህበር ሰብስበው ተግባረ እድ እነዚህ ሁሉ አባታችን ጥበብ ብለው የነገሩን ተግባረ እድ ብለው አባቶቻችን ደግሞ የእጅ ስራ ማለት ነው በተለያየ አይነት መንገድ የስዕል መሳሉ ጽሑፍ መጻፉ ብራና በፈመፋቁ መድኃኒት መቀመው እያንዳንዱን ነገር በገዳማት ውስጥ አባቶቻችን ሲሰሩ ሲያደርጉ ኖረዋል ቆይተዋል ማለት ነው ይሄ ብቻ አይደለም አባቶቻችን ገዳማቱን ሲገድሙ በፈቃድ እግዚአብሔር ነው መጀመሪያ ሰው ይገባሉ እግዚአብሔርን ይጠይቃሉ ያስፈቅዳሉ ከፈቀደላቸው በኋላ ወደ ስራው ይገባሉ ወደ ስራው ሲገቡ በፈቃድ እግዚአብሔር ነውና እግዚአብሔር ከመካከላቸው አለና ይረዳቸው አለና ሁሉም የተቃና ይሆንላቸው ነው ማለት ነው ማህበሩ ይሳፋል የተፋው ማህበር ደግሞ ተቃርኖ የለውም በቃ በሁሉም መንገድ በሐሳቡም በስራውም በጸሎቱም ተግባብቶ የሚቀጥል ማህበር ነበር ማለት ነው እና አቡነ ዜና ማርቆስም 8000 ማህበር ነበር ይላል ደብረ ብስራት ላይ 8000 መነኮሳት ነበሩ ይላል አንዱም ግን የተለየ ሐሳብ አልነበረው ከ8000 መነኮሳት ውስጥ ያምን ስለሆነ ነው ቅዱስ አባታችን አቡነ ዜና ማርቆስ ገዳሙን ሲገድሙት እግዚአብሔርን ጠይቀው በፈቃድ ያሰለ ነበር ነው እና አባቶቻችን የሰሩት ስራ አባቶቻችን የመሰረቷቸው ገዳማት ኢትዮጵያን ታሪካዊ የበረከት ሀገር ቅድስት ምድር እንድትሆን አድርጓታል ማለት ነው። አቡነ ዜና ማርቆስ ኢየሩሳሌም ሄዶ በነበረበት ሰዓት አንተ ነው ዜና ማርቆስ ኡቱ ዜና ማርቆስ የምትባል አንተ አይደለህምን ዘመጻይ ከሀገር ኢትዮጵያ ቅድስት ከቅድስት ሀገር ከኢትዮጵያ የመጣ ብሎ ለተናገረላቸው ኢትዮጵያ አሁን ዜና ማርቆስ ማለት እኔ ነኝ ምን ያነጉሮ ለመነኮስ አሉት ሊቀባጳሱ ነው ሄደው ወደሳቸው እንደው ታሪክ እንዳላረዝም ነውና እንደው የመነኩሴን የሚያስነቅፍ ነገር ምን ተገኘብኝ ብዬ ነው እንጂ ስሜ ዜና ማርቆስ ነው አሉት ሁልጊዜ ለምንድን ነው በየአመቱ ከኢትዮጵያ የምትመጣው የምትመላለሰው ኢትዮጵያን ቅድስት ሀገር አድርጌላለሁ እንደ ኢየሩሳሌም ሀገሬ ቅድስት አድርጌላለሁ ገዳምህን ደግሞ እንደ ጎልጎታ እንደ መቃብሬ አድርጌላለሁ ብሎ ይሄን ቃል ኪዳን ሰጥቷቸዋል በዚህ አይነት አግባብ ነው ቅዱሳን በተጋደሏቸው ቅዱሳን በጸሎታቸው ቅዱሳን በሚኖሩት የቅድስና ህይወታቸው እግዚአብሔርን ወደነሱ ያወርዱታል እግዚአብሔር ደግሞ ለነሱ ቃል ኪዳን ሰጥቷቸዋል ይሄ የቃል ኪዳን ምድር ነው ይሄ የቃል ኪዳን ቦታ ነው ይሄ የቃል ኪዳን የበረከት የረድኤት ቦታ ነው ኢትዮጵያ ስትባል ጥቅል የሀገር እግዚአብሔር ናት መጽሐፍ ቅዱስም እንደሚነግረን ህዝቦቿም ህዝብ እግዚአብሔር ናቸው መጽሐፍ ቅዱስ እንደሚነግረን አባቶች እንደሚያስረዱ ማለት ነው እኔ ወደዚህ ቦታ ስመለስ ወደዚህ ቦታ ስመለስ የደብረ ቅዱሳን የደብረ መንክራት ገርባረ ቅዱስ ጊዮርጊስና ቅዱስ ሩሃይል አንድነት ገዳም ምስረታው በአብርሃው አጽባ እንደሆነ ይነገራል። በረከታቸው ይደርብንና ብፁዕ አባታችን አቡነ ኤፍሬም እዚህ አባይ አካባቢ የባሎልድ ቤተክርስቲያን አለ። ያ ቤተክርስቲያንና ይሄ ይገዳም የተመሰረተው አንድ ጊዜ ነው በአብርሃው አጽባ ነው የተመሰረተው
بلاو ساتشو بمن أين ثقبا من دثردو تمن أين ثقبا من داعنيوت ينقرون برا بدأ برنات نتمسرت وزاد كركم كركورو من مسرتو بس جاسات عندنا برا كذابوا هلاجن كدوس حبتشنا ونزينا ماركوس بفكر دقيرو دزي هاجر سيمتو دبرون وده قدام كيروت هج قدام سرولت منكوسات السبع سبو النزام منكوسات بج قدام الدين مرة دركوت حبتشنا مالت منكوسات السبع سبو لمنكوسات وج قدام سرتو قدامو بج قدام الدين مرة دركوت خمس متوبلا منكوسات عندنا بربتنا بينكر بس رولت تيارات يلا لو حبتشنا سيناغسينا قرون بس يا جزي ود عند النت قدام مسرتوت النزام خمس متو منكوسات بزي قدام وست يا جلجلو يهن قدام الجنت أبقاو سرعتون تبقوا ميمناني يستمروا يعلمنون يسمنوا قدس ليه كريستيانن بتجيب يوم منجر ميمنان دياق للجلوات يادرجو انداس كتالو تنكر على العالم كذا كذي جمرون قديس كجراني محمد درس بزهين تعقب مثال بجراني كذي بزيبو تلا ينبرو كرسوتش له ما هدم حيمانو تاوي تفيتو له ما تفات بزوت رات سرعان ده تسرعنا بيته كريستيانو ده تكحت على النكر كذيبو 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 هنن አቃጥሎ ደይን አቃጥሎ ሌሎችን አብያት አክርስቲያናት አጥቶ ደብረ ስራት ላይ ሲደርስ ግን ቤተ ክርስቲያኑ ተሰወረ ከዚያ በኋላ ካዋሻው ውስጥ ንቦቶ አሳደዳቸው ይላል ወልወልስና ደብረ ስራት ተሰውሯል ይሄኛውን ቦታ ግን በዚያ ሰዓት አደጋ ድረስ ሄዷል ማለት ነው በዚያ ሰዓት እንግዲህ ያም ሆኖ ገዳሙ አልተፈታ አባቶቻችን ተሰውተዋል መስዋዕትነት ከፍለዋል ሰማዕትነት ተቀበለዋል نجركن تتكيو تولد دجمو ين أباتو تون توفي تيزو ند أباتو تواس قتلوه تال بس زي ما لكم أتو درج لايستي درس درج مريت العراشو بلوس يعوج ينبرو تيجي دام غرستوج بمولون دال ند نبرو بميمان عنو إتشكار توال مالتنا قدي كذي عجيز جمرو دجمو منكو ساتو ميتراد دروبت ميم سرتو ميادرو ميعنيو تنجر سلاتو እንደፈለሱ የነበሩት እንዳረፉ ታሪክ ይነግራናል ማለት ነውና ከዚያ ጊዜ ጀምሮ እንግዲህ ገዳሙ እየቆረቆዘ እየተዳከመቶ እንደውም ያካባቢው ቅድም ክቡር ከንቲባም ሲገልጹት እንደነበረ ጥሩ ክርስቲያን ያለበት ሀገር ስለነበረ የነበሩትን አባቶች ከርስታቸው ከመሬታቸው እየቆረሱ እህል እየጫኑ ገንዘብ እየሰጡ እየረዷቸው ያጽናኗቸው ገዳሙ እንዳይፈታ አድርገው እንደነበረ ይነግሩናል አባቶቻችን እንዲ ያለስ ከጣሊያን ደርሷል በጣሊያን ጊዜም ከፍተኛ ችግር እንደነበረ ነው የሚነገር ከፍተኛ ችግር አባቶቻችን እንትኑን ይዘው ሲጽላቱን ይዘው ሲሄዱ በመትረየስ ጥይተመተዋል መጻፉን ይዘው ሲሸሸጉ በመትረየስ ጥይተከማዶ ሆነው ከማዶ አሻግሮ መጥቷቸዋል በመትረየስ ጥይት ወደ ዋሻ ሲያስገቡ ማለት ነው ሌላው ሰው ደግሞ አንወስሎ ደብቆታል ማለት ነው እነዚህን ያገኘናቸው በእንደዚህ አይነት አግባብ መስዋዕት እንደተከፈለባቸው ዋጋ ተከፈለባቸው ነው ማለት ነው ዋጋ ተከፈለባቸው ነው እንዲሁ አይደሉም ያገኘናቸውና ቅዱሳት መካናት በዚህ አይነት አግባብ ነው ወደዚህ እኛ ቀን ላይ እኛ ጊዜ ላይ ደርሰው ያገኘናቸው እና ይሄንን ቅርስ መጠበቅ ያለብን ማክበር ያለብን እኛ ነን እንደተነገረው በዚህ አካባቢ ላይ ሃይማኖታዊ የሚሆን አገራዊ ችግርስ ካሁን የለም በግሌላ አካባቢ ከመነገረው ከመንሰማው ውጭ ማለት ነው ይሆን ሆኖ ግን ነገም ይሆነውን ነገር አናውቅምና በጸሎቱም በአንድነቱም በህብረቱም መዘጋጀቱና ራስን አንድ ወደ አንድ አምጥቶ መጠበቁ የተሻለ ነገር ነው የሚሆነው እንግዲህ ከዚያ ጊዜ ጀምሮ በጣሊያንም ይሄ ሁሉ ነገር ከሆነ በኋላ በደርግ እንዳልኳቸው ያ ነገር ተወሰደ ከዚያ ጊዜ ጀምሮ ለተወሰነ ጊዜ ገዳሙ ተፈቶ እንደነበረ ላይ ገድ ከተማ ላይ ያሉት ካህናት እየተመላለሱ ኪዳን እያደረሱ ቅዳሴ እየቀደሱ ስብሐተ እግዚአብሔር ሳይቋረጥ አምጥተውታል ማለት ነው ሰበካ ጉባኤ በአግባቡ እየመራ እንደውም እነዚህ ቅርሶች እንዳይጠፉ ወደ ላይኛው ሁሉ ወጥተው የተጠበቁ የነበረበት ሁኔታ ነው ያለው የነበረው ማለት ነው ይሄ ማለት ቅርሱ እንዳይጠፋ ከመጠበቅ አንፃር ማለት ነው ከአካባቢው ሰው ወደ ላይ ወጥቶ ስለነበረ በእንደዛ አይነት አግባብ እየተጠበቀ እዚህ ደርሷል አሁን እንደገና ገዳሙን ወደ ነበረበት ለመመለስ ጅማሮ ነው ያለው አሁን ያለው ጅምር ነው እንግዲህ 2006 አካባቢ መስለኛል ተወሰነ ተጀምሮ ነበረ በመክንያቶች ደግሞ እንደዚሁ እንዲቋረጥ ሆኖ ነበር የገዳሙን ወደ ነበረበት ለመመለስ አሁን ላይ ደግሞ ፈቃድ እግዚአብሔር ሆኖ በአሁን ሰዓት ወደ 36 አካባቢ ገዳማውያን ተሰብስበዋል እናቶችም አባቶችም ናቸው አሁን ይሄንን ገዳም
بمن أين تاقوا بيقتل كسبك أقوى يوغارا كعيرش ما قل يوغارا ككائنات يوغارا كميمان يوغارا إيه تمك أكرو لما سقتل إن ده جات شو جمر بيتوش وزيها كوابي علو عبنة تمر بيتوش ولا تصوص تقوى آيات علو عندويك إني قوى ينو عندويك داسي قوى ينو صوص تنيا ودقمو قدم يستمو تنبرو يا دقوا ويميزي ما قوى ينو السوبة باتاتشن بملاك هاي الوكل نو بجتو يتفك أدو ميكفلوات شو ساتشو ناتشو بزي هاي نتاق باب عقل قلوتو ندي سفا ودن ببربت ندي ملس إيه تسرع اللبسون يتعلى مالتنو قدام ما ينو لما تناكر دقمو بزيم قرقر رتمتو هيا شواتشو بيتو تشالو يناتو شاباتو شبات ندي هونو لما درقنو ودكا تماما مطابلو دقمو قومو ينبرا لسوستامة تجمرو يقومو بتانبرا السنم يو من قداتشو لاي سلوهنا ستم اللوستايو تعلاتشو يو السنم لسرع اسكت لنوال السنج أرسو لقدامو يانو قابين ديون كما درقان سارنو بيهن ناينتون سراكا سران بزاينة تاقواب قدامو بمولو قرون ديكم كادر رقن ورداو من قستان مرارا كالاتو هزبو قايناتو يقدامو انتن سايفلقال يقواقو تونم يفلقو بتامي نافقوال هبراسا سوونو يندرجا يسرع اللو دلديون يغن بيالو أهوني الخواتشون بيث يسرع اللو إيان داندو نقر كدنقاي جمرو كمورد جمرو كقلبت كمويا جمرو كلون يسرع اللو هبراسا سوونو بك أنان نتياقل اللو إنكري خزيا جمروش النانتي وردا شواتن كل كلات بمولو يعني دنيا درجة هلا تنيا درجة تماريش ناتشو رئيسا ما مروج أمرو بتكشاتو يتشكو ما داوريا سيمينتو عشوا فيرو تحت أرزي جاقا يتشكو ويسارو يالو تمالتنا ونا إيه ناينة النقر الزيب اللو ما بيرسب لمسالي أتشلون دوبي تنانت ناينة برو النقر سنقراتشو عدبا بايلي زورا شواتي متاتشو عدبا بايلي يجورجيس لوتو مسكر لوتو خينات لبسونا بير أربعة من أمسيرنا تنانت تسوسو مالتنا كي لمن دن هيد اللي مكرم يلبتن بميل مالتنا سو سو سدوال بالله فهمت لاي وهاو سدوال لاندسو جنك زي هيدم مسكن تاتشوردو بيوتني دانو من مالهن من سبقر سايدر سبقر مالتنا ያንንም እንደ መታሰብ ያደርገው ይሄ ሰማይት ተአምር ነው በሚል ያንንም ይዘው ከዚህ በኋላ ምን ሲሆን ነው የምናየው በሚል ወጣቱ በወጣት ደረጃ ቡድን ቡድን ሰርቶ ይሄን ገዳም ለማቅናት አሁን ሙሉን ተጥቅታልኩ እየተደፋቀና ያያለና ያለውና ደግሞ እናንተ በዚህ አይነት አግባብ ከመጣችሁ እግዚአብሔር ከጠራችሁ ሰማይቱ ከፈቀደና እንደው በአማላጅነቱ ሁላችንን ከረዳን ይሄንን ጅምር ወደ ተሻለ ደረጃ እናደርሰዋለን የሚል ነው ያለን ሐሳብ እና እንኳን በሰላም መጣችሁልን እንዲሁ ደግሞ የሰማይቱ ተራዳይነት ቃል ኪዳን የእግዚአብሔር ቸርነት የመቤታችን አማላጅነት የቅዱሳን በረከት ሳይለያችሁ በሰላም በጤና ወደ ቤታችሁ እንድትገቡ ከዚህ በኋላ ያለውን የቤተክርስቲያኒቷን ችግር ደግሞ አብረን በጋራ እንድንወጣ አብረን እንድንሰራ አብረን እንድንወጣ እንድንኖር በሐሳብም በጸሎትም ማለት ነው ገንዘብ ብቻ አይደለም ሰላም ይሰራው ሐሳብ ቀና ሐሳብ ሥራ ይሰራል እግዚአብሔርን መጠየቅ ሥራ ይሰራል አንድነታችን እንዲተሰብሰብ ተሰብስበን ማይታችን ትልቅ ሥራ አለውና ይሄን የሚጠላው ዲያብሎስ ብቻ ነው ከሱ ውጪ ግን ይሄ መሰባሰባችን መገናኘታችን መወያየታችን መነጋገራችን ትልቅ ነገር አለው ለምን እግዚአብሔር መካከላችን ስለሚኖር ማለት ነው በዚህ ጉባኤ እግዚአብሔር አለ አሁንም በመካከላችን ያለው አምላካችን እስከመጨረሻው ከኛ ጋር ሆኖ ሀገራችን ወደ ቀደመ ክብሩ አይመልስልን ቅዱስ ቤተክርስቲያናችን ላይ የተሰነዘረ ያለውን ፍላጻ እግዚአብሔር አምላካችን ይመልስልን በወገኖቻችን የነደደ ያለውን ሰዓት ያጥፋልን እግዚአብሔር ካልታረቀን እግዚአብሔር ፍቱን ካልመለሰልን እግዚአብሔር በቃ ካላለን አሁን ይሆነ ያለው ነገር ሁላችንንም ያጠፋል ሁላችንንም ያጠፋ ነገር ለዚህ የሚያስፈልገን ነገር ደግሞ ዝቅ ማለት ነው መውረድ ያስፈልጋል ትቢያ ላይ መተኛት ያስፈልጋል ብዙ አባቶቻችን በብሉይም ስናያቸው መሬት ላይ ትቢያ ላይ ወድቀው አመድ ነሰነሰ ማቅለበሰ ይላል አለቀሱ ነው በለቅሶ በእንባ የመጣው ቁጣ የመጣው መቅሰፍ ተመልሷል አሁን ደግሞ እኛ ጋር ስናየው የተወሰነ ሰው ቢያለቅስም ሌላው ደግሞ የምንው አሰረሽ ምሽም ቢባል ዘመናን አይነት ነገር አለ አይደል እንደዛ አይነት ነገር ነው ይሆነ ያለው ስለዚህ ሁሉም ሐዋርያ ሊሆን ይገባዋል መልእክት ማስተላለፍ ስለፈለኩ ነው እዚህ ሁላችንም ሐዋርያ መሆን አለብን ቤተሰቦቻችን ወደ መልካሙ መንገድ ማምጣት መቻል አለብን ጎረቤቶቻችንን ስራ ባልደረቦቻችንን ወደ መልካሙ ነገር ያመጣን ሁላችንም ንስሐ እንድንገባ እንድንጸጸት እንድንታረቅ እንድንተራረም እንድንግባባ የኛን ስራ መስራት ነው ከኛ በላይ ያለው ለእግዚአብሔር መስጠት ነው እንግዲህ እግዚአብሔር ወዶና ፈቅዶ ወደዚህ ካመጣን የሰማይቱ ተራዳይነት የጻድቁ አባታችን ያወነ ዘና ማረቆስ በረከት እና ረድኤት ሳይለየን በጎን ስራ እንድንሰራ አምላካችን ቅዱስ ፈቃድ ይሁንልን ይሄ ስነ ጽሁፉን በተመለከተ ስለተነገረ ነው በዚህ አካባቢ ላይ ትልቅ ስራ እንዲሰራ ምክንያት የሆኑት አባላይኩናቸው
ይሄንን ነገር ለማስቀጠል ደግሞ ክቡር ከንቲባው እንዳሉት ቅድም ቦታ ሰጥተዋቸዋል ተረክበዋል የተወሰኑ የግለሰብ ቦታዎች ናቸው ቦታ ነው የሚያነሱት አለ ግለሰቦቹ እንግዲህ ያንን ወደፊት በሚሄድበት ሂደት ወደ አንድ መምጣት ከተሻለ ያው ስራውን መጀመር ይቻላል ማለት ነው ይሄ ከገዳሙ ጋራ የተያዘ ነገር ትልቅ የሆነ ሀገራዊ ሃይማኖታዊ ፋይዳ ስለሚኖረው ሁላችንም በዚህ ላይ እንድንሰራ ያው እንግዲህ ክቡር ከንቲባውንም ባልናቱሪ ሁሉችንም እኔ እንኳን ሩቅ አይደለንም እዚህ ሁሉም በማንኛውም ነገር ስለምንነጋገር እስካሁን አልጀመርንም ከዚህ በኋላ ግን ያው ወንድሞቻችን እንደተናገሩትም የሚያሳፍሩ አይደሉም አብረን በጋራ እንሰራለን ነገ ደግሞ እናንተም ያያያችሁን እየጠየቃችሁን እየጠየቅናችሁ አብረን በጋራ እንራመዳለን በጋራ እንቀጥላለን የሆነ ሆኖ ጅምሩ መልካም ነው ወደፊት በጋራ እንድንጨርሰው የእግዚአብሔር ፍቃድ ይሁንልን ከሁሉ በላይ ግን የሀገር ሰላም ነው ወገኖች የሀገር ሰላም ሀገራችን ታማለች ቤተ ክርስቲያናችን ታማለች አባቶቻችንን ያበርታልን ዝለናል ወድቀናል ግራ ገብቶናልና ሁላችንም እግዚአብሔርን እንድንማጸነውና ተማጽኗችንን ተቀብሎ በጎ ነገር እንዲያደርግልን ቅዱስ ፈቃዱ ይሁንልን ወስብሐት ለእግዚአብሔር ይቆየን አምሳ ሎሚ ለአንድ ሰው ሸክሙ ነው ለብዙዎቻችን ለአምሳ ደግሞ ጌጥ ነው ድርስ ያብር ደግሞ አንበሳውን ያስረዋል እንግዲህ አባቶቻችን የሰሩት ያንበሳውን ጸጉር ቀለም ቀብተው ይሄ ጀግኖቹ አንገታቸው ላይ የሚያደርጉ ቁር ይባላል ይሄ እግረ ሞቅህ የድሮ ሰው ወንጀል ፍትህ የሚያደርጉበት ነው እዚጋ መታወት ይሄ ጋሻው ነው ይሄ ለገዳሙ የተበረከተ ነው ደብረ ሊባኖስም በዛ አይነት ሶስት ጎላዎች አሉ የዋንጫዎች አሉ እና እነዚህን አሁን ታሪኮች ማስቀጠል ነው እነዛን አሁን ያን ብተውት ብሩ ላይ የተሰራውን ረቂቅ የሆነ አሰራር ነው ገርማቸው ዛሬ ማንም አይሰራም እዛ ብሩ ካባው ላይ ያለውን ይሄ ሻኩራ እንግዲህ እንደምታውቁት ነው የንግስና ነው ወንበራቸው ላይ ተቀምጠው የሚይዙት እና ይሄ ቅድም አንድ ፊበር ወረቀት ሰጥቻቸዋለሁ ይሄ ነው እንግዲህ ገል በእንደዚህ አይነት ነው የሚጻፈው የነበረው የስዕሉ ይሄ ቀለም እዙ የተቀነባበረ ነው አይለቅም ሰባቱ ቀለማት ናቸው ያሉት እዚህ ላይ አይለቅም እንደዛሬው አይደል ማሁን የተብረቀረቀላል እና ይሄ ቀለም እንግዲህ ያጼ ምኒልክ አባት ናቸው ኃይለ መለኮት ይሄን ያሰሩት ገሉን በእንደዛ አይነት መልክ ደግሞ ይሄን ገል ወደዚህ ወደ ጽፋት ነው እንደዛ አምጥተውልናል ይሄን እንዳይጠፋ ነው አሁን ይሄ ከጠፋ የለም ምን ያህል ረቂቅ እንደሆኑ ልብ በሉ በስዕሉ ልክ እንደዚህ እየለበሱ አባቶቻችን ምን ያህል ጥንቃቄያቸው ልጆቼና እንደዛ አይነት ነገር ታሪክ ያለን ለምዱ ታሪክ አልባ ምን ነው ነው አሁን ይሄ ነው እስቴ ልጆቼንም ምናልባት አርባቸው አላቃለሁ ይራባቸው እስቴ ሰማያቱን እንዲቀበልልኝ ነው በቃ እቺን ራባቸውን ደክማቸው መታቸዋል ራባቸውን ደግሞ ራቡን አድርጎ ለእናንተም በረከቱ እንዲያድርልኝ ሁላችሁን በውስጣችሁ ያለው ነገር እንዲዳብስልኝ ምልጃዬ ነው ያው አባቴም እንዳመሰግኑኝ ፈልጋለሁ ገዳሙንም ለእናንተ ሰጥቻለሁ እናንተ ብቻ ተበቁኛል አገር ታደርሳላችሁ ይሄ ታሪክ እንዲቀጥል ብዬ ነው የደከምኳችሁና ይቅርታ ልጆቼ ተባረኩልኝ ብሩካን ሁኑልኝ አክብራችሁ እንደመጣችሁ ሰማያቱ በፈረሱ ያድርስልኝ የልቦናችሁን ሐሳብ ሁሉ ይፈጽምልኝ እሺ ከማሳረግ አቡነ ከማለታችን በፊት ያው እንግዲህ ገዳሙ እንደነገርኳችሁ 30 በላይ ገዳማውያን አሉ ይያቻለሁ ወደዚህ ገዳም እነዚህ ገዳማውያን የመጡት የራሱ ምክንያት አላቸው በጥሮ ነው የመጡት ወደዚህና ይሄንን ገዳማው ህይወቱን ለማጠናከር አሁን እሳቸው ቄሰ ገበዝ ማለት ነው ከአንድ ሄክታር በላይ መሬት ነው የሰጡን እዚህ ማለት ነው ራሳቸውን ብቻ አይደለም ጊዜያቸውን ብቻ አይደለም ውቀታቸውን ብቻ አይደለም እየሰጡ ያሉትና እዚህ ጋር እንደው በዚህ ከወጣን እዚህ ጋር በቀበላችሁ ማየት ትችላላችሁ ሙሉን ዘንጋዳ ተዘርቷል ገዳማውን ዘርተውታል ጥሩ ሰብል ይዟል ማለት ነው አንደኛው ነው ከባለቤታቸው ጋር ተፈራርመው ነው የሰጡት መሬቱን እና ትልቅ ስራ እየሰሩ ያሉ አባቶች ናቸው ከመጀመሪያም ጀምሮ ቀደም ከነገርኳችሁ ዋጋ ከከፈሉት አባቶች የነሱ አባቶች ናቸው አያት ቅድሚያት እንደዚህ ያለ የመጣውና አሁንም ያው ትልቅ ስራ እየሰሩ ያሉበት ሁኔታ ነው ያለው ጊዜያቸውንም መስዋዕት አድርገው የተመላለሱ ሌሊት ይመጣሉ አስቀድሰው ቀድሰው ይወጣሉ እንደገና ደግሞ ተመልሰው በዛ አይነት አገልግሎት ይሰጣሉ ማለት ነውና እንግዲህ ሌላው ነው ሰንበትም ስለሆነ ይጾምን ነው እንግዲህ ከዚህ በኋላ ያለውን ነገር
زاتشو كتشولن يجدا ماين بركات دابي من فروم كالس شان يكا مسن من نورا ونجرين ورانال زايرا ملاكاتشن لنا برن جيزي هولو ودو فكدو زي سلا سبع سبع كورن نامس كان على سمو هون يتنغا جن بتن يتوين بتن نجر هولو تكابلو يسرق سرا عندن سرا لمن قستون دن بقى هجرات شنو رك قدام كبران دت تملز هاي ما نوتات شن ديس أنا كدس في تكرسيانة شن دت تبك أملا كاتشن كدس فيك أديون اللين زي أبي ريبار كاتشو سماعي سوت أبك كاتشو يم أبي تاتشن أم مالا جنة أهل لي كاتشو إنديو زين دم تاتشو يم مال كون هابت من في ساوي سجعون من ساوي بركة تون سرتو وسلام بتينا ودا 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 دم تاتشو بيت ودا بيت ساتشو ملز كاتشو بمن مشم بيهون زي أبي أملا كاتشن برادويتو أهل لي كاتشو أهل لين أبونا زب سمعت يتقدس اسمك وتعظم مجدك ويكون فقادك كما في السماء كما هو في سائر نزل الالهنا ونودل كبنا اني نهدك لابس لنا يتابع انك زي وسط من سوت الله لنا انه الله انه كل كويس مزياك يتمن مستعيل الله بسلام القدوس جبريل ملائكه وغزت مريم سلام لك دنجيل لنا جو دنجيل وسكش مغزافير سبع والسلام لك وركت انت ما نستورك بيفرس تفسي في السيد ومليت زكا اغزيابهير نسلجي صلي وسالي لنا مهرتاب فقرول يسوس كريستوس كما يسري لنا تاوين تماحي صنعي سلام لكي انزان ساقن منك ماريام من الناس توقعك ما عروينا بتماحي صنعي بك بنتان نمك وجهكي ما بك ما يبرن يمدن قيل باركي سألو تاكزيوتنا ماريام دن قيل ولاري تاملا فالي لا تعبيو نفسي لغزيابهير وتتافسي نفسي بمناك مداني نحو ميزي سيستبصوني كلو تولد اسمه غبر علي تايل أفجات وقدوس سموس هايلوني لتولد تولد لألي فر وغبر حيلة مزرعي تنظرم لألي منابرت يوم أيوه يوم لتوتانو أسقهم بركتو لروبانو فنو راقون لأولانو توقو لأسرائيل ولي تذكرو سايلو زيبيلو لأبوين الأبرهام ولزروس كالعالم صحات لأول رومد واسقدوس لألم والعالم عالم ماريا من الزيت تنقل ولا ريت أملاك ما يمنت سالي تمرت لو لدى سب سالي لنا بكريستوس والله جسر ياتي أتنا سالي لنا كدستنا فستاهم روسا النبي نطب مليفة فرات ياتي تذكر يكزتي براري فما استجمع لازم أكل عن سايق واجنتي من قلع أدبار ما يتم زارة جتر عن يتي سمع بزير زقب رسامة يمن روجون وقرد لقر يجري كزا أكبا كناو يجري كسا يجري كسا يجري كسا يجري كسا يجري كسا بأمانة اليوم التزاج جاويك وأي وار بليريت إخزيابير كابكم كلو كويت ما صنع لنفسك إخزيابير إخزيابير كابكم أنك دعتك وبتوتك ميزيوس العالم سواء تلعب ولو من تصدر العالم والعالم عالم بس ألو تابس ألو تالك زيتنا كدست رنجل وكلي مريم ولا ارتان بلاك بس ألو تاكلو نبيات وارس أركان سمعتوت بس ألو تاكلو سماوان ومن راويان يكابن نويت ما صنع لنا لكل نزو كريستيان العالم عالم يميو تاتشن والجاز ألو تاباتو تاتشن يكدوسان بركة النار ديت يكدوسو سمعيت يكدوس ጊዮርጊስ ተራዳይነት ያምላካችን የመዳኒታችን ምህረት ቸርነት ጠብቆት መግቦት አይለን በሰላም ያሳደረን እዚህ እስከዚህ ሰዓት ጠብቆ እዚህ ያደረሰን አምላካችን ሁሉ እግዚአብሔር ቀሪውን ሰዓት ይባርክልን ከፈተና ከመከራ ይሰውረን በሰላም በጤና አቅፎ ደግፎ ከመጣ ካሰባችሁት ያድርሳችሁ በረከቱን ያብዛላችሁ ሰላሙን ያደላችሁ እንዲሁ ደፋቀና ብላችሁ የምትሰሩትን ስራ በዚህ ዓለም ከመከራ ስጋ በዚያኛው ዓለም ከመከራ ነፍስ የምትሰወሩበት ያደርጋችሁ እንዲሁ ገዳማቱንም አድባራቱንም ጠብቀን አባቶቻችን ለኛ እንዳስረከቡ በእኛ ዘመን ደሞ እንዲሆነ ከመባልና እንደው ከማለት ከማውራት ተላልፎ ተሸጋግሮ ከኛ ወደ ልጆች ወደ ትውልድ እንዲሸጋገር ትውልድ እንዲደንበት እንዲጠቀምበት ሀገር እንዲባረክበት ያምላካችን ቅዱስ ፈቃድ ይሁንልን አባቶቻችንም እግዚአብሔር አምላካችን ያቆይልን ልጆችንም እግዚአብሔር ያክብርልን በጸጋ በረከቱ ሀብቱ ረድኤቱ እንዳይለየን ሰላም እንደዋለን ሰላም እንዲያስመስልን አቡነ ዘበሰማያት ይትቀደስ ስምከ ወትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለዓለም ዓለም አሜን።